ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ አድማጮቻችን ይህ በከተማ ልማትና በማህበረሰብ ተኮር ጉዳዮች ዙሪያ የሚሰራው የኤኤች ሚዲያ ድምጽ ነው ከኤኤች ሚዲያ የሐምሌ 242015 ዓም ከሀገር ውስጥ እንዲሁም ከባርማድ ወደ እናንተ ለማድረስ ያጠናቀር ናቸው ለታዊ መረጃዎች እንዲሁም ስፖርታዊ ዜናዎች ይዘን ቀርበናል እንድትከታተሉን በአክብሮት እየጋበዝን ዜናዎቹን ወደ እናንተ የማቀርብላችሁ ሰይፈዲን ሸረፋ ነኝ አብራችሁን ቆዩ በቅድሚያ ከውጭ ወዳገኘ አገኘ ለተው የዜና ጥንቅራችን እናልፋለን ቻይናዊ ሚሊኒየር የዩኒቨርሲቲ መግቢያ ፈተናን ለ27 ጊዜ ተፈትነዋል በ አጋማሽ የሚገኙት ቻይናዊ ሚሊኒየር ሊያንግ ሺ በንግድ ስራቸው አንቱታን ያተረፉ ስኬታማ ሰው ናቸው ሺ አንድ ነገር ግን ሊሳካላቸው አልቻለም በታዋቂ ዩኒቨርሲቲዎች ገብቶ መማር የሚያስችል ፈተናን ማለፍ ሚሊኒየሩ ከፈረንጆቹ 1983 በ16 ዓመታቸው ጀምሮ የዩኒቨርሲቲ መግቢያ ፈተና ጋካው ለ26 ጊዜ ቢወስዱም ማለፊያውን ነጥብ አላገኙም ዘንድሮ ለ27ተኛ ጊዜ ተፈትኗል በተከታይነት ከሀገር ውስጥ ወዳገኘናቸው ለታዊ ዜና ጥንቅሮቻችን እናልፋለን የግል ከፍተኛ ትምህርት ተቋማት የመውጫ ፈተና ከሚወስዱ ተማሪዎቻቸው ቢያንስ 25 በመቶዎቹን ማሳለፍ ካልቻሉ የትምህርት መስኮቻቸው እንዲታጠፉ የሚያስገድድ መመሪያ ተግባራዊ ሊደረግ ነው የትምህርትና ስልጠና ባለስልጣን ከ2016 ዓ ም ጀምሮ በግል ከፍተኛ የትምህርት ተቋማት ተግባራዊ የሚደረግ አዲስ መመሪያ መዘጋጀቱንም ገልጿል በባለስልጣኑ ከፍተኛ ቴክኒክና ሙያ ትምህርት ክትትልና ቁጥጥር ስራ አስፈጻሚ አቶ ከፍ ያለው አደነው እንደተናገሩት የመማር ማስተማር ስራው ጥራቱ የጠበቀ እንዲሆን አዲስ መመሪያና መስፈር ተዘጋጅቷልም ብለዋል የሚታዩ ክፍተቶችን በመሙላት የሚጠበቀው ደረጃና ጥራት ማስጠበቅ ያስችላል የተባለው አዲስ መመሪያና መስፈርትም ከ2016 ዓ ም ጀምሮ ተግባራዊ ይደረጋልም ነው ያሉት በመመሪያው የትምህርት ጥራቱን ለማስጠበቅ በርካታ መለኪያዎች የተቀመጡ ሲሆን አንዱ የመውጫ ፈተናን የሚመለከት መሆኑንም አስረድተዋል። በዚህም እያንዳንዱ ተቋም ለመውጫ ፈተና ከሚያስቀምጣቸው ተማሪዎች በየትምህርት መስኩ ቢያንስ 25 በመቶዎቹ ማለፍ እንደሚጠበቅባቸው በማንሳት ይህ ካልሆነ ግን የትምህርት ፕሮግራሙ ይሰረዛልም ብለዋል በምስራቅ ወለጋ ዞን በደረሰ የትራፊክ አደጋ የስምንት ሰዎች ህይወት አለፈ በኦሮሚያ ክልል ምስራቅ ወለጋ ዞን ዲጋ ወረዳ በደረሰ የትራፊክ አደጋ አሽከርካሪውን ጨምሮ የስምንት ሰዎች ህይወት አለፈ አደጋው ከአዲስ አበባ ጊምቢ ከተማ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ በፍጥነት ከመንገድ ወጥቶ በመገልበጡ ነው የደረሰው በአደጋው እስካሁን አሽከርካሪውን ጨምሮ የስምንት ሰዎች ህይወት ማለፉን የኦሮሚያ ፖሊስ ትራፊክ መምሪያ ኃላፊ ኮማንደር በላቸው ገልጸዋል ከዚህም ባለፈ በ46 ተሳፋሪዎች ላይ ከከባድ እስከ ቀላል ጉዳት መድረሱንም ጠቁመዋል በኦሮሚያ ክልል በ24 ቢሊዮን ብር ወጪ 681 ትምህርት ቤቶች ተገንብተዋል በ2015 በጀት ዓመት በኦሮሚያ ክልል 681 ቅድመ መደበኛ ትምህርት ቤቶች መገንባታቸው የኦሮሚያ ክልል ትምህርት ቢሮ አስታወቀ በቢሮ የእቅድና በጀት ዝግጅት ዳይሬክተር ሀሰን እንድሪስ በተጠናቀቀው በጀት ዓመት በክልሉ ሁሉም አካባቢዎች ደረጃውን የጠበቀ ትምህርት ተደራሽ ለማድረግ በትኩረት መሰራቱንም ተናግረዋል በተለይም የትምህርት ቤቶች ደረጃ ለማሻሻል ና አስፈላጊ የትምህርት ግባቶችን ለማሟላት በቅንጀት ነው ያሉት በዚህ መሰረት በበጀት አመቱ በህዝብ ተሳትፎ 6000 ቅድመ መደበኛ ትምህርት ቤቶችን ለመገንባት ታቅዶ 6081 ትምህርት ቤቶች መገንባታቸውን የገለጹት ለግንባታው 24 ቢሊዮን ብር ወጪ መደረጉን ጠቁሞ ለዚህም ባለ ሀብቶችንና ህብረተሰቡን አመስግነዋል ዩክሬን የሰሜን ኮሪያን ሮኬቶችን በመጠቀም ሩሲያ እንደበደበች የዩክሬን ወታደሮች በወዳጅ ሀገር ተይዘዋል ተላልፈው ተሰጥተዋል የተባሉ የሰሜን ኮሪያ ሮኬቶችን ሲጠቀሙ ተስተውለዋል ሲል ፋይናንሽል ታይምስ ዘግቧል የዩክሬን መከላከያ ሚኒስቴርን መሳሪያዎቹ ከሩሲያውያን የተያዙ መሆናቸውንም ጠቁሟል አሜሪካ ሰሜን ኮሪያን ለሩሲያ የጦር መሳሪያ ታቀርባለች ስትል ክስ ሰንዝራለች ነገር ግን ለክሱ ማስረጃ አላቀረበችም ሮይተርስ የሰሜን ኮሪያ የጦር መሳሪያዎች በዩክሬን የጦር አውድማዎች ላይ በስፋት አልተስተዋሉም ብሏል ሰሜን ኮሪያ ሩሲያ በበኩላቸው የጦር መሳሪያ ግብይቶችን አለመፈጸማቸውን ተናግረዋል የሰሜን ኮሪያ የጦር መሳሪያዎች በአክሙት ላይ በሶቪየት ዘመን በተሰራ ሮኬት በ በዩክሬን ወታደሮች ጥቅም ላይ ሲውሉ መታየቱም ዘገባው ገልጿል መሳሪያዎቹ በማንና እንዴት ወደ ዩክሬን እጅ እንደገቡ የተባለ ነገር የለም የሱዳን ፈጥኖ ደራሽ መሪ ጄኔራል መሐመድ ሀምድ አንዳጋሎ ሄሚቲ በጦርነት ተመተው ቆስለዋል ሞተዋል የሚባሉ ወሬዎች ሲወራባቸው ቢቆዩም ከረጅም ጊዜ መሰወር በኋላ ብቅ ብለዋል ጀነራል መሐመድ አምዳን ዳጌሎ ሄሚቲ ጦርነቱ ከተቀሰቀሰ በኋላ ለመጀመሪያ ጊዜ በካሜራ ብቅ ብለው የጦሩ መሪዎች እንዲለወጡም ጠይቀዋል በፍጥኖ ደራሽ ኃይሉ በማኅበራዊ ትስስር ገጽ የተለቀቀው ቪዲዮ ጀነራል መሐመድ ሐምዳን ዳጋሎ ሄሚቲ ለቀጠለው ግጭት የሱዳን ህዝብን ይቅርታም ጠይቀዋል የዋግነሩ አዛዥ ፕሪጎዥን የኒጀርን መፈንቅለ መንግሥት አወደሱ የዚህ መፈንቅለ መንግስት ዋነኛ አቀነባባሪ ጀነራል አብዱረህማን ቲኒያ መሆናቸውም ታውቋል ይህንን ተከትሎም ጀነራል ቲኒያ ማን ናቸው የሚለው የብዙዎችን ትኩረትም ስቧል ጀነራል አብዱረህማን በኒጀርና ማሊ አዋሳኝ ድንበር ካለች ቲላቤሪ ከተሰኘ ክልል የተወለዱ ሲሆን በሀገሪቱ አሉ የሚባሉ ወታደራዊ አዛዥም ናቸው የ62 ዓመቱ ጀነራል ላለፉት 1ራ2 ዓመታት የፕሬዝዳንታዊ ጋርድ ዋና አዛዥ ሆነውም እንደሰሩ ሮይተርስ ዘግቧል በጀርመን የኒጀር ኢምባሲ ውስጥ ለረጅም ዓመታት ወታደራዊ አታቺ ሆኖም አገልግለዋል የተባሉት እኚህ የጦር መሪ ልታይ ልታይ የማይሉ ነበሩም ተብሏል በሳህል ቀጠና ኒጀር ያደረገቻቸውን ወታደራዊ ኦፕሬሽኖች መርቷል የተባሉት ጀነራል አብዱራህማን በተለይም ህገወጥ ንግድንና ሽብርተኝነትን ለመከላከል የተካሄዱ ስምሪቶችን በመምራት ይታወቃሉ ጀነራሉ ከመፈንቅለ መንግስቱ በኋላ በሰጡት መግለጫ የቴክኒክና ፋይናንስ አጋሮቻችን የገጠመንን ፈተና በድል እንድንወጣ ድጋፍ አድርጉልን ሲሉም ጥሪ አቅርበዋል ጀነራሉ የምዕራባውያን ዋነኛ አጋር የሚባሉት ፕሬዝዳንት ባዙምን ከስልጣን በኃይል ማስወገዳቸውን ተከትሎ ውግዘት የገጠማቸው ሲሆን የአውሮፓ ህብረት ለሀገሪቱ ይሰጠው የነበረውን ድጋፍ ማቋረጡንም አስታውቋል ከዓለም ዩራኒየም ሀብት ውስጥ የሰባት በመቶ ድርሻ ያላትን ኒጀር የአሜሪካንና ፈረንሳይ ወታደሮች በሀገረው አስፍራለች ቦሊቪያ ከዶላር ጥገኝነት ለመላቀቅ የቻይና እና የሩሲያ ሩብል ላይ አይኗን ጥላለች የቦሊቪያ መንግስት ለውጭ ንግድ ዶላር ላይ ጥገኙነቱን ለመቀነስ ወደ ቻይና ዩዋን ፊቱን አዙሯል የምጣኔ ሀብት ሚኒስቴር ማርሴሎ ሞንቴኔግሮ እንደተናገሩት የላቲን አሜሪካ ሀገራት ዓለም አቀፍ ንግድ ሚዛንን እየተከተሉ መሆኑን ጠቅሰው በውጭ ንግድ ውስጥ የዩዋን አጠቃቀም እድገት እያመጣ ነውም ብለዋል ቦሊቪያ ለወራት የዘለቀ የዶላር እጥረት የገጠማት ሲሆን ይህም ቁልፍ የወጪ ንግዶ የሆነው የተፈጥሮ ጋዝ ምርት በማሽቆልቆል የተከሰተ ነውም ብሏል ከ8 ዓመት በፊት 15 ቢሊዮን ዶላር ገደማ የነበረው የሀገሪቱ የውጭ ምንዛሬ ክምችት ወደ 4 ቢሊዮን ዶላር ገደማም ወርዷል ሞንቴኔግሮ ቻይና በዓለም ላይ ትልቁን ምርት ላኪ ሆናለች ትልቅ ላኪ የሆነ ሀገር የሚያመርተው በየትኛው ምንዛሬ መቀበል ይፈልጋል በዶላር ሳይሆን በራሱ ገንዘብ ነውም ብለዋል በመጨረሻም ወደ ዕለቱ አጫጭር የስፖርታዊ መረጃዎቻችን እናልፋለን ከአርሰናል የእግር ኳስ ክለብ ጋር ደማቅ ታሪክ ለጻፉት ፈረንሳዊ አሰልጠኝ አርሰን ቬንገር ሀውልት አቆሙላቸው በኤምሬትስ ስታዲየም አቅረቢያ የቆመው ሀውልት መመረቁን የአርሰናል እግር ኳስ ክለብ ይፋ አድርጓል አርሰን ቬንገር አርሰናልን ለ22 ዓመታት ያሰለጠኑ ሲሆን ከክለቡ ጋር በመሆን 1235 ጨዋታዎችን መርተዋል በዚህም ሶስት የእንግሊዝ ፕሪምየር ሊግ ጨዋታዎችን እና ሰባት የፌካፕ ዋንጫዎችን ማንሳት ችለዋል